ጤና ይስጥልኝ አድማጮች በመጀመሪያም ዋና ዋና ርዕሶቹ የኢትዮጵያ ብሔራዊ ምርጫ ቦርድ ከ10 ቀናት በኋላ ይደረጋል ተብሎ በሚጠበቀው ምርጫና ሂደቱ ላይ አዲስ ለውጥ ማድረጉን አስታወቀ። ቦርዱ እንዳለው እስከ ትናንት ድረስ ሰኔ 14 ቀን 2013 ዓ.ም ምረት ምርጫ አይደረግባቸውም ከተባሉት አካባቢዎች በተጨማሪ በሐረሪና በሶማሌ ክልሎች በደቡብ ክልልም ወላይታ ዞንና ሌሎች አካባቢዎች በቤኒሻንጉል ኩርሙክም ምርጫ አይደረግም። ሰኔ 14 ምርጫ በማይደረግባቸው አካባቢዎች ጳጉሜ 1 2013 ዓ.ም ምረት ምርጫ ይደረጋል ብለዋል ቦርዱ። የደቡብ አፍሪካ አየር መንገድ በመጻሩ SAA በከፊል ለግል ባለሀብቶች ሊሸጥ ነው። የደቡብ አፍሪካ መንግስት ዛሬ እንዳስታወቀው የገንዘብ ጥረት ከገጠመው ከአየር መንገዱ ድርሻ 51% ስልታዊ ጠቀሜታ አላቸው ለሚባሉ ኩባንያና ድርጅቶች ይሸጣል። 49% ደግሞ መንግስት እንዲይዝ ስምምነት ላይ ተደርሷል። የዘንድሮ የአውሮፓ እግር ኳስ ሻምፒዮና ሮም ኢጣሊያ ውስጥ ዛሬ ከምሽቱ 4 ሰዓት በኢጣሊያና በቱርክ ቡድኖች ግጥሚያ ይጀምራል። ግጥሚያው በሚካሄድበት ስታዲዮ ኦሎምፒክ በተባለው በሮም ስታዲዮም ስፍራው መያዝ ከሚችለው ተመልካች 25% ያህሉ ብቻ ነው መግባት የሚችለው። ዜናው በዝርዝር የኢትዮጵያ ብሔራዊ ምርጫ ቦርድ ከ10 ቀናት በኋላ ይደረጋል ተብሎ በሚጠበቀው ምርጫና ሂደቱ ላይ አዲስ ለውጥ ማድረጉን አስታወቀ። ቦርዱ ከዚህ ቀደም በጸጥታ ምክንያት ምርጫ እንደማይደረግባቸው ካስታወቀው አካባቢዎች በተጨማሪ የህጋዊነት ውዝግብ፣ የድምጽ መስጫ ወረቀቶች ህትመት ስህተትና በተያያዘ ችግሮች ምክንያት በሐረሪና በሶማሌ ክልሎች ሙሉ በሙሉ ምርጫ እንደማይደረግ አስታውቋል። ቦርዱ ትናንት በፌስቡክ ገጹ ባሰራጨው ዘገባ በቤኒሻንጉል ጉሙዝ መተከል ሺናሻና ዳለቲ በኦሮሚያ ክልል ቤጊ ሰኞ ገበያ ገላሊ አሊቦ ጊዳሚና ኮምቦልቻ በአማራ ክልል ማጀቴ አርጎባ ልዩ ሸዋሮቢት ኤፌሶን ጭልጋ 1 ጭልጋ 2 አርማጭሆና አንኮበር በደቡብ ክልል ሱርማ ልዩ ዲዚ ቀያፈር ማጀት ሸኮ ልዩና ቴፒ ሐረሪ ክልል ጀጎል ልዩና መደበኛ የፊታችን ሰኔ 14 ምርጫ እንደማይደረግባቸው አስታውቆ ነበር። የቦርዱ ባለስልጣናት ትናንት ማምሻውን እንዳስታወቁት ደግሞ እስከ ትናንት ድረስ ሰኔ 14 ምርጫ አይደረግባቸውም ከተባሉት አካባቢዎች በተጨማሪ በሐረሪና በሶማሌ ክልሎች በደቡብ ክልልም ወላይታ ዞንና ሌሎች አካባቢዎች በቤኒሻንጉል ኩርኩም ምርጫ አይደረግም። ምርጫው ሰኔ 14 ምርጫ በማይደረግባቸው አካባቢዎች ጳጉሜ 1 2013 ዓ.ም ምረት ምርጫ ይደረጋል። በደቡብ ኢትዮጵያ ክልል በተለያዩ ደቡባዊ ዞኖችና ወረዳዎች ሰኔ 14 ይደረጋል የተባለውም ህዝበ ውሳኔም ጳጉሜ 1 እንደሚደረግ ቦርዱ አስታውቋል። ኢትዮጵያ በአንድ አመት በተለያየ ጊዜና ስፍራ ሁለቴ ምርጫ ስታስተናግድ የዘንድሮ የመጀመሪያው ይሆናል። የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚዴቅሳ በተለይ በድምጽ መስጫ ወረቀቶች ላይ ቦርዳቸው የሰራውን ስህተት አሳዛኝ ብለውታል። የደቡብ አፍሪካ አየር መንገድ በመጻሩ SAA በከፊል ለግል ባለሀብቶች ሊሸጥ ነው። የደቡብ አፍሪካ መንግስት ዛሬ እንዳስታወቀው የገንዘብ ጥረት ከገጠመው ከአየር መንገዱ አመዛኙ ድርሻ ለግል ባለሀብቶች ይሸጣል። ጉዳዩ የሚመለከታቸው ባለስልጣን እንዳሉት የአየር መንገዱን ይዞታ የገመገመው መንግስት ስልታዊ ጠቀሜታ አላቸው ለሚባሉ ኩባንያና ድርጅቶች ከድርሻው 51% እንዲወስዱ 49% ደግሞ መንግስት እንዲይዝ ተስማምቷል። የአየር መንገዱን ድርሻ ከሚገዙት ውስጥ በመሰረተ ልማትና በአየር ማረፊያዎች የሚወርተው አፍሪካዊ ድርጅት ሃሪስ ጀነራል ፓርትነር የአየር መንገድ አስተዳደር ላይ የሚሰራው ግሎባል ኤርዌይስ የተባለው ተቋምና አውሮፕላኖችን የሚያከራየው ሊፍት የተባለው ኩባንያ ይገኙበታል። አዲሱ የደቡብ አፍሪካ አየር መንገድ ከአሁን በኋላ የመንግስት ጥገኛ አይሆንም ብለዋል ባለስልጣኑ። SAA ተንኮታክቶ እንዳይወድቅ ከዛሬ አንድ አመት ተኩል ወዲህ በመንግስት የመታደጊያ እቅድ ስር ነው የቆየው። ከአፍሪካ ትላልቅ አየር መንገዶች አንዱ የሆነው የደቡብ አፍሪካ አየር መንገድ ከዛሬ 10 አመት ወዲህ አንድም ጊዜ አላተረፈም። እስካሁንም የቆየው መንግስት በሚሰጠው ድጎማ ነው። ይህ ዶች ቨለ DW ነው።
የሶማሊያዋ ከፊል ራስ ገዝ ግዛት ፑንትላንድ የሴቶች ልጆች ብልት ትልተላን ማገድ የሚያስችል የመጀመሪያ እርምጃ ወሰደች። የፑንትላንድ ፕሬዝዳንት ሰኢድ አብዱላሂ ዴኒና ካቢኔያቸው ጥንታዊ ጎጂ ልማድ የሆነው ይህ ድርጊት በወንጀል እንዲያስቀጣ ረቂቅ ህግ ማጽደቃቸውና ለግዛቲቱ ፓርላማ እንደሚቀርብም ተዘግቧል። የፑንትላንድ የፍትህ ሚኒስትር አዊል ሼክ ሐሙድ ለጃገረዶችን መግረዝ መከልከሉን ፑንትላንድ የሚገኙ ለጃገረዶች እንደተፈጠሩ መኖር እንዳለባቸው በግዛቲቱ ሴቶችን በሚገርዝ ላይም ህጉ ሙሉ በሙሉ ተፈጻሚ እንደሚሆን ለጋዜጠኞች ተናግረዋል። በረቂቅ ህጉ የሴቶች ልጆችን ብልት በሚተለተሉ የሆስፒታል አዋላጆችና የልምድ ጋራጆች ላይ ጠንካራ ቅጣት ጥሏል ተብሏል። በዓለም አቀፍ ደረጃ የተወገዘው ይህ አሰቃቂ ግርዛት በሶማሊያ በሴቶችና ለጃገረዶች ላይ በስፋት ይፈጸማል። የህጉ ረቂቅ መቼ ለፓርላማው እንደሚቀርብ አልተገለጸም። ዛሬ ኮርንዎል ብሪታንያ ጉባኤያቸውን የጀመሩት ቡድን 7 በመባል የሚታወቁት ባለጸጋዎቹ ሀገራት 1 ቢሊዮን የኮሮና ተዋሲ መከላከያ ክትባት ለድሃ ሀገራት ለመስጠት ቃል ገቡ። የቡድን 7 ሀገራት ክትባት ለመለገስ ቃል መግባታቸውን ያወደሰው የዓለም ጤና ድርጅት በመጻሩ WHO ሆኖም ክትባቶቹ መቼ ሀገራቱ እጅ ይገባሉ የሚለው ዋናው ጥያቄ መሆኑን አስታውቋል። ድርጅቱ ክትባቶቹ በደሃ ሀገራት ለሚገኙ በኮቪድ-19 ሰበብ ለሞት የተጋለጡ የጤና ሰራተኞች በሚደርስበት ወቅት ቡድን 7 ሀገራት ደግሞ ህጻናትን በብዛት ሊከትቡ ይችላሉ ሲል አስታውቋል። ይህም በአለማችን ክትባቶችን በእኩል ማዳረስ አለመመጣጠኑን ማሳያ ነውም ብሏል። የዓለም ጤና ድርጅት ቃል አቀባይ ከጥር አንስቶ ድርጅታቸው ሲያስተላልፍ ለቆየው ለዚህ ጥሪ በርካታ ክትባቶች ያሏቸው ሀገራት አሁን መልስ መስጠታቸው ስሜትን እጅግ የሚጎዳ ነው ሲሉ ማዘናቸውን ገልጸዋል። የድርጅቱ ኃላፊ ዶክተር ቴዎድሮስ አድሃኖም ከዚህ ቀደም እስከ መጪው መስከረም ከዓለም ህዝብ 10% እስከሚቀጥለው ዓመት ታህሳስ ደግሞ ቢያንስ 30% የኮቪድ-19 መከላከያ ለመክተብ ከፍተኛ ርብርብ እንዲደረግ ጥሪ አቅርበው ነበር። በዶክተር ቴዎድሮስ ጥሪ መሰረት እስከ መስከረም ድረስ ተጨማሪ 250 ሚሊዮን ብልቃጥ ክትባት ያስፈልጋል። በያዝነው ሰኔና ሐምሌ ደግሞ 100 ሚሊዮን ክትባት ይፈልጋል። የዘንድሮ የአውሮፓ እግር ኳስ ሻምፒዮና ሮም ኢጣሊያ ውስጥ ዛሬ ከምሽቱ 4 ሰዓት በኢጣሊያና በቱርክ ግጥሚያ ይጀመራል። በኮሮና ተዋሲ ወረርሽኝ ሰበብ ለአንድ አመት ተቋርጦ ዛሬ የተጀመረው የእግር ኳስ ውድድሩ በ11 የተለያዩ የአውሮፓ ከተሞች ነው የሚካሄደው። ኮቪድ-19 ጥላ ያጠላባቸው ጨዋታዎቹ የሚካሄዱት የተወሰኑ ተመልካቾች በሚገኙበት በጥብቅ የጤና ቁጥጥር ነው። የዛሬው ግጥሚያ በሚካሄድበት ስታዲዮ ኦሎምፒክ በተባለው በሮም ስታዲዮም ስፍራው መያዝ ከሚችለው ተመልካች 25% ያህሉ ብቻ ነው የሚገባው። የፈረንሳይ ዜና አገልግሎት እንደዘገበው በሻምፒዮናው የቡድን ሀ ምድብ ውስጥ የሚገኙትን የኢጣሊያንና የቱርክ ጨዋታን ስታዲዮም ገብተው የሚመለከቱት 16000 ደጋፊዎች ብቻ ናቸው። 24 የእግር ኳስ ቡድኖች የሚካፈሉበት ይህ የአውሮፓ ሻምፒዮና ግማሽ ፍጻሜው በለንደኑ ዌምብሊ ስታዲዮም ሐምሌ 4 ቀን 2013 ዓ.ም ምረት ይካሄዳል። ይህ ዶች ቨለ DW ነው። ከዶች ቨለ ዜናውን ለማብቃት እንሆ ዋና ዋና ርዕሶቹን በድጋሚ። የኢትዮጵያ ብሔራዊ ምርጫ ቦርድ ከአስር ቀናት በኋላ ይደረጋል ተብሎ በሚጠበቀው ምርጫና ሂደቱ ላይ አዲስ ለውጥ ማድረጉን አስታወቀ። ቦርዱ እንዳለው እስከ ትናንት ድረስ ሰኔ 14 2013 ዓ.ም ምርጫ አይደረግባቸውም ከተባሉት አካባቢዎች በተጨማሪ በሐረሪና በሶማሌ ክልሎች፣ በደቡብ ክልልም ወላይታ ዞንና ሌሎች አካባቢዎች፣ በቤኒሻንጉል ኩርሙክም ምርጫ አይደረግም። ሰኔ 14 ምርጫ በማይደረግባቸው አካባቢዎች ጳጉሜ 1 2013 ዓ.ም ምርጫ ይደረጋል ብሏል ቦርዱ።
የደቡብ አፍሪካ አየር መንገድ በመጻሩ SAA በከፊል ለግል ባለሀብቶች ሊሸጥ ነው። የደቡብ አፍሪካ መንግስት ዛሬ እንዳስተዋወቀው የገንዘብ እጥረት ከገጠመው ከአየር መንገዱ ድርሻ 51% ስልታዊ ጠቀሜታ አላቸው ለሚባሉ ኩባንያና ድርጅቶች ይሸጣል። 49%ውን ደግሞ መንግስት እንዲይዝ ስምምነት ላይ ተደርሷል። የዘንድሮ የአውሮፓ እግር ኳስ ሻምፒዮና ሮም ኢጣሊያ ውስጥ ዛሬ ከምሽቱ 4 ሰዓት በኢጣሊያና በቱርክ እግር ኳስ ቡድኖች ግጥሚያ ይጀምራል። ግጥሚያው በሚካሄድበት ስታዲዮ ኦሎምፒክ በተባለው በሮም ስታዲየም ስፍራው መያዝ ከሚችለው ተመልካች 25% ያህሉ ብቻ ነው መግባት የሚችለው።